እስካሁን የጠቅላይ ሚኒስትሩ ሐሳብ በትክክል ሐሳባቸውን በተግባር ላይ ያዋሉ ከሆነ የሚያውሉ ከሆነ እኔ በጣም ተመችቶኛል። በጣም ነው የተመቸኝ። ካቱም ግልጽ ነው። በጣም ግልጽና ግልጽ ናቸው። ጥላቻ ከዚህ ሀገር ይጥፋ ነው እያሉ ያሉ፣ ጦርነት ከዚህ ሀገር ይጥፋ ነው እያሉ ያሉ፣ ሁላችንም አካባቢያችን እናልማ ነው ያሉ፣ ከጅቡቲ፣ ከኤርትራ፣ ከሶማሊያ፣ ከኬንያ፣ ከሱዳን ወዘተ። ስለዚህ እንደዚህ አይነት ሀሳብ ምንም የሚጣል ነገር ያለው አይመስለኝም። እንግዲህ ጠቅላይ ሚኒስትራችን ትላንት ያቀረቡት ለተወካዮች ምክር ቤት ያቀረቡት ሪፖርትና ከአባሎችም የቀረበላቸው ጥያቄ በዝርዝር ማታ ተከታትየዋለሁ። እኔ ከዚህ በፊት የነበረ እምነትና አሁን ደግሞ ከገለጻው በኋላ ያለኝ ሀሳብ ትንሽ ግልጽ የሆነ ነው ማለት ከነበረው ብዥታ አሁን ግልጽ፣ ከትላንቱ ከተሰጠው ማብራሪያ አንጻር ሲታይ ግልጽነት ያለው ከሀገራችን አሁን የምትከተለው የኢንዱስትሪ መር ኢኮኖሚ አገራችን ለማሳደግ አገራችን ከዓለም አቀፍ ጋር ሊኖራት የሚችለው ግንኙነት በተለይም እነዚህ የልማት ድርጅቶች ወደ ግሉ በተወሰነ ፐርሰንት ወደ ግሉ ሽፍት በማድረግ እና አገሪቱም ለወደፊቱ የሚኖራት የምንዛሪ የውጭ ምንዛሪ ሁኔታም ለማሳደግ ጠቀሜታው የጎላ ነው ብዬ ነው የማምነው። የአልጀርስ ስምምነት አሁን አይደለም ያለቀው። የአልጀርስ ስምምነት ገና አልጀርስ ሄደው ተስማምተው ወደ ምክር ቤት መጥቶ ምክር ቤትም አጽድቆት ያኔ ነው ያለቀው።